thank you for your invitation. I'm happy to be back in Addis Ababa because I love Ethiopia and I support, of course, very much the work of Mahibere Kidusan because it's so important today in this modern world, busy world, that the young generation will continue your great tradition of the Ethiopian Orthodox Church and great spiritual life. ስለጋበዛችሁኝ አመሰግናለሁ። አዲስ አበባ ተመልሼ ስለመጣሁኝ ደስ ብሎኛል። ምክንያቱም ኢትዮጵያን በጣም ነው የምወዳት። ማህበረ ቅዱሳን የሚሰራቸውንም ስራዎች ደግፋለሁ። ስራዎቹ በዚህ ዘመናዊና ባተለ ዓለም ውስጥ በጣም ጠቃሚዎች ናቸው። የአዲስ ትውልድ የታላቂቱን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊትና መንፈሳዊ ኑሮ ያስቀጥላል። እንደምን ሰነበታችሁ ተመልካቾቻችን። የዚህ ሳምንት የአብርሃም ቤት እንግዳችን ክርስቲን ቻይሎ ናት። የበርካታ መንፈሳዊ መጻሕፍት ደራሲና አርታይ ስትሆን አብዛኞቹ መጻሕፍቶቿ በአዲስ አበባ ዩኒቨርሲቲና በቅድስት ሥላሴ መንፈሳዊ ኮሌጅ ይገኛሉ። ከእነዚህም ስራዎቿ በተጨማሪ ኦሪየንታልስን በተመለከተ በርከት ያሉ አጫጭር ጽሑፎችን አዘጋጅታለች። ለምሳሌ በኢንሳይክሎፒዲያ ኢትዮፒካ ኮምፓኒየን ቱ አፍሪካ ሪሊጅንስ በሚል ርዕስ የጻፈችው ስራ ማሳያ ነው። ክርስቲን አብያተ ክርስቲያናትን ለማቀራረብ ያደረገቻቸው ስራዎችም ተጠቃሾች ናቸው። በምስራቃውያንና በኦሪየንታል መካከል ቀጣይ ውይይትና መረዳዳትን ለማጎልበት ከመንፈሳዊ አባታ ቦሪስ ቦበሪያንስኪ ከተባለ ታዋቂ የነገረ መለኮት መምህር ጋር በከፈቱት መካነድር በርካታ ስራዎችን እየሰራች ትገኛለች። ክርስቲን በቅርብ ጊዜ ወደ አዲስ አበባ መጣችበት ወቅት ስለምታገለግልበት ቤተክርስቲያን ስላዘጋጀቻቸው መጻሕፍት በተለይ ዘ ዲያሎግ ቢትዊን ዘ ኢስተርን ኦርቶዶክስ ኤንድ ኦሪየንታል ኦርቶዶክስ ቸርችስ እንዲሁም ተያያዥ ጉዳዮች በማንሳት ስቱዲዮአችን ቆይታ አድርገናል። ክፍል 1 እነሆ። ስለ ትውልድ ሀገርሽና ስለምታገለግይበት ቤተክርስቲያን ሁኔታ እስቲ ጥቂት ብትነግሪን። Well, so my name is Christine Chaillot. I was born in Geneva, in Switzerland, in a Protestant family. And then, because I wanted to study about my Christian roots, in 1981, I went first to Jerusalem, to the Holy Land, Christine Chaillot ይባላል። as a pilgrim. ስዊዘርላንድ ጄኔቫ ከፕሮቴስታንት ቤተሰብ ነው የተወለድኩት። የክርስትናዬን መነሻ ወይም መሰረት ማጥናት እፈልግ ስለነበር በ1981 እንደ ኢሮፒያን አቆጣጠር ወደ ቅድስት ሀገር ኢየሩሳሌም ልሳለም ብቻዬን ሄድኩኝ። እዚያም ሁሉንም ቅዱሳት መካናት ለመጎብኘት ለ3 ወራት ያህል ቆየሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተመላለሰባቸውንና ያስተማረባቸውን ቦታዎች የማየት እድል ገጥሞኛል። ይህም ለኔ ትልቅ አጋጣሚ ነበር። በወቅቱ አንድ መንፈሳዊ አባት አግኝቼ ነበር። በርግጥ በዚያ ቅዱስ ስፍራ ሰው ማግኘት ከባድ ነበር። ከዚያ በኋላ ያደረኩት ጉብኝት ወደ ግብጽ ነበር። ምክንያቱም እዚያ ስለነበሩ የበረሃ አባቶች አንብቤ ነበር። እንደሚታወቀው ከመጀመሪያው መቶ ክፍለ ዘመን አንስቶ በግብጽ በረሃ የሚኖሩ አባቶች ነበሩ። ለዚህ ነበር ወደ ግብጽ ሄድኩት። እስካሁንም ድረስ አባቶች በዚያ በረሃ ውስጥ ይኖራሉ። ግብጽ ውስጥ በጣም ብዙ መንፈሳዊያን አባቶችም ማግኘት ችዬ ነበር። ቀሳውስት ብቻ ሳይሆኑ ብዙ መነኮሳትም በገዳማት ውስጥ አሉ። በወቅቱ በገዳማቱ ውስጥ ቆይታ የሚያደርጉ ሊቃነ ጳጳሳትን የማግኘትና የማነጋገር እድልም ነበረኝ። ከዚህ ሁሉ በላይ ከቅዱስነታቸው ከአቡነ ሺኖዳም ጋር የመገናኘትና የመነጋገር እድል አግኝቼ ነበር። ቅዱስነታቸው አቡነ ሺኖዳ ታላቅ መንፈሳዊ አባት ነበሩ። ቢያንስ በሳምንት አንድ ቀን ካይሮ ውስጥ በሚገኝ ካቴድራል ያስተምሩ ነበር። ብዙ ሰዎች ይሰበሰቡ ነበር። እርሳቸው የሚያስተምሩትን የሚተረጉምልኝ አስተርጓሚም ነበረኝ። And somebody was so kind to translate for me. I spent again 3 months in Egypt, so I met many people, you know, and I received this wonderful spiritual food. ግብጽ ውስጥም ለ3 ወራት ያህል ቆይቼ ስለነበረ ከብዙ ሰዎች ጋር መገናኘት ችዬ ነበር። ይህም ቃል እግዚአብሔርን በደንብ ለመመገብ አስችሎኛል። በጣም መሰረታዊ የሚባሉ ጥያቄዎች ነበሩብኝ። ሕፃን እያለሁ እንደ አንድ የፕሮቴስታንት እምነት ተከታይ ሰንበት ትምህርት ቤት ውስጥ ማር ነበር። ወንጌል እናነብ ነበር። ዋና ታሪኮችንም እናውቅ ነበር። ነገር ግን ዝም ብሎ ታሪክ ብቻ እንጂ መንፈሳዊ ተግባር አልነበረውም።
ቅዱስነታቸው አቡነ ሺኖዳ ግን መንፈሳዊውን ልምምድ አሳይተውኛል። ለዚህ አንድ ምሳሌ ብሰጥ በጣም ከባድ ጥያቄዎች ነበሩኝ። ስለ ምስጢረ ሥላሴ ብናነሳ አብ ማን ነው? ወልድ ማን ነው? መንፈስ ቅዱስ ማን ነው ለሚለው ጥያቄ ኦርቶዶክሳዊው አስተምሮ በቂ ምላሽ ይሰጣል። ቅዱስነታቸው አቡነ ሺኖዳ ሁልጊዜም በሕይወታቸው ውስጥ የእግዚአብሔርን ሐሳብ በጥልቀት የሚያገለግሉና ወንጌልን የሚናገሩ ሰው ነበሩ። የእንግሊዘኛ መጽሐፍ ቅዱስ ገልጠው ክርስቲን እስኪ አንብቢው ብለው በፊታቸው ያስነብቡኝ ነበር። And he said to me, Christine, take your gospel. In fact, he had a gospel in English. He said, open it and you take this chapter, this verse, and then he said, read it now in front of me. And you see, I think this is the way, not to give personal answers or theological answers, but even the Orthodox, they must go back to the Bible. ይህም ጥያቄ ለመመለስ ብቻ ወይም ቴዎሎጂካል መልሶችን ለመመለስ ሳይሆን መጽሐፍ ቅዱስን ማንበብ የዕለት ተዕለት ኦርቶዶክሳዊ ሕይወት ስለሆነ ነው። ኦርቶዶክሳዊነት ይህ ነው። ይህ ግን በፕሮቴስታንቱ ዓለም የለም። በዚያን ወቅት በጣም አለቀስኩ። ቅዱስነታቸው አቡነ ሺኖዳ የእግዚአብሔርን ቃል አይደለም የነገሩኝ፣ ራሱ ቃሉ እንዲናገረኝ ነው የተውት። ይህ ነገር እውነተኛ ነበር። So after that I also spent 1 month in Greece, and after that I went back to Geneva, where we have a Greek Orthodox parish. But up in the cathedral ከዚህ በኋላ ለአንድ ወር ያህል ግሪክ ቆይቼ ወደ ጄኔቫ ተመለስኩኝ። እዚያም የግሪክ ኦርቶዶክስ ቤተክርስቲያን ነበር። ከላይኛው የቤተክርስቲያኑ ክፍል በግሪክ ቋንቋ አገልግሎት ሲሰጥ፣ ከስረኛው የቤተክርስቲያኑ ክፍል ደግሞ በግሪክ ኦርቶዶክስ ቤተክርስቲያን አስተምህሮ መሰረት በፈረንሳይኛ ቋንቋ አገልግሎት ሲሰጥ ነበር። ፈረንሳይኛ ቋንቋ ደግሞ የአፍ መፍቻዬ ነው። በዚህ የተነሳ እኔ ኦርቶዶክስ እንደሆን ሁሉም ነገር የተመቻቸ ሆነልኝ። በእርግጥ ኦርቶዶክስ ለመሆን 2 ዓመታት ፈጅቶብኛል። ከዚያ በፊት መንፈሳዊ አባቶችን ማግኘት ስለነበረብኝ ፓሪስ ውስጥ ያለ የቴዎሎጂ ኮሌጅ ውስጥ የሚያስተምሩ አንድ አባት ማግኘት ቻልኩ። እኔ አባት ታላቅ የቴዎሎጂ መምህርና በጣም መንፈሳዊ ሰው ነበሩ። በጣም ብዙ ጥያቄዎች ስለነበሩብኝ እኒህ አባት ብዙ አስረድተውኛል። You know, when you are a Protestant, to become an Orthodox, you cannot, it's like a baby, you cannot give adult food, you don't give meat to the baby. So first they gave me spiritual milk, and step by step, you know, I also studied about theology. I studied about the canon laws, about ecclesiology. Ecclesiology, this means እንደ አንድ ፕሮቴስታንት እንደነበረና እንደተመለሰ ሰው ብዙ ድጋፍ ያስፈልገኝ ስለነበረ ልክ እንደ ሕፃን መንፈሳዊውን ወተት መመገብ ነበረብኝ። ቴዎሎጂ አጥንቼ ስለነበረ ስለ ቀኖና፣ ስለ ኦርቶዶክስ አብያተ ክርስቲያናት አመጣጥና ስለ አደረጃጀታቸው አጥንቼ ነበር። በፕሮቴስታንትና በካቶሊክ ፋክልቲዎች ውስጥም ተምሬ ስለነበር ለመወሰንና ለመምረጥ እድሉ ነበረኝ። የኦርቶዶክስ ቤተክርስቲያን የሁሉም ጥያቄዎችን መልስ እንደያዘች አወቅኩ። የኦርቶዶክስ ቤተክርስቲያን ሁሉንም መንፈሳዊ ምግብ የያዘ ቦታ ነበር። And when I say Orthodox tradition, I speak of all the ancient churches, especially, you know, of the Middle East, and later they developed in Eastern Europe. የኦርቶዶክስ አስተምህሮ ስንል ሁሉንም ጥንታዊያኑን የኦርቶዶክስ አብያተ ክርስቲያናት በተለይም የመካከለኛው ምስራቅንና የምስራቅ አውሮፓ አብያተ ክርስቲያናትን ማለቴ ነው። እነዚህ ጥንታዊያን አብያተ ክርስቲያናት በተለይም በግብጽና በቅድስት ሀገር ኢየሩሳሌም ያሉት አሁን ድረስ በውስጥ I became Orthodox. My parish was in Chambézy in Geneva, Switzerland. I was part of the parish where we speak and we pray in French language, that is our own language. አስቀድሜ እንደተናገርኩት ኦርቶዶክስ ኮንኩኝ በኋላ ጄኔቫ ውስጥ በፈረንሳይኛ ቋንቋ አገልግሎት ይሰጥ በነበረው ቤተክርስቲያን ውስጥ በራሳችን ቋንቋ እንጸልይ ነበር። ከዚያም በ1985 እንደ አውሮፓውያን አቆጣጠር በምስራቅ ኦርቶዶክሶችና በኦሪየንታል ኦርቶዶክሶች መካከል ውይይቶች ነበሩ። Oriental Orthodox churches include the Ethiopian Orthodox Tewahedo Church,
the Coptic Church, the mother church of the Ethiopian Church. ኦሪየንታል የሚባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የግብጽ ኮፕቲክ ቤተክርስቲያን፣ የሶሪያ ኦርቶዶክስ they spoke and some still speak Syriac language, which is very close to Aramaic, which was the language of Christ, spoken by Christ. የሶሪያ ኦርቶዶክስ ቤተክርስቲያን ቋንቋቸው ሲሪያክ ሲሆን ክርስቶስ ካስተማረበት የአረማይክ ቋንቋ ጋር ተመሳሳይ ነው። የቤተክርስቲያኒቱ ማዕከል በመጀመሪያ የነበረው አንጾኪያ ውስጥ ነበር። አንቲዮክ አሁን የምትገኘው ከቱርክ ደቡብ ምስራቅ አቅጣጫ ሲሆን በክርስትናው ጅማሬ ወቅት ታላቅ ከተማ ነበረች። በ451 ከነበረው የኬልቄዶን ጉባኤና መለያየት በኋላ የሶሪያ ኦርቶዶክስ ቤተክርስቲያን መንበረ ጵጵስናዋን ወደ ተለያዩ ቦታዎች ያንቀሳቀሰች ሲሆን አሁን የፓትርያርኩ መቀመጫ የሚገኘው በሶሪያ ዋና ከተማ ደማስቆ ውስጥ ነው። The patriarch is in Damascus, the capital of Syria. ሌላኛዋ የኦሪየንታል ኦርቶዶክስ ቤተክርስቲያን የአርመን ቤተክርስቲያን ስትሆን እርሷም የተወሳሰበ ታሪክ ነው ያላት። And again it's a complicated story because at one time they had to leave the country Armenia and they moved to Cilicia, which is again today in the southeastern part of Turkey, and they had the seat of the patriarch in Cilicia. But I cannot give all the details. At one time, one patriarch remained, Armenian patriarch remained in Cilicia, another one went back to Armenia. This is why today they have two patriarchs, two heads. The main one is in Yerevan, in Echmiadzin. መጀመሪያ ላይ የነበረችው አርመን ውስጥ ሲሆን ከዚያ በኋላ ግን ወደ ኪልቂያ ከቱርክ ደቡብ ምስራቅ አቅጣጫ ተዛውራ ኪልቂያ ውስጥ መንበረ ጵጵስና ነበራት። አንደኛው ፓትርያርክ አርመን ውስጥ ሲቀመጥ ሌላኛው ፓትርያርክ ደግሞ ኪልቂያ ውስጥ ይቀመጥ ነበር። ለዚህ ነው ዛሬ ላይ ሁለት ፓትርያርኮች ሊኖሯት የቻለው። And then if we speak of these churches of the Middle East or of the eastern part of the Mediterranean Sea, then you have what we call today Eastern Orthodox. So who are the Eastern Orthodox? Of course, የምስራቅ ኦርቶዶክስ አብያተ ክርስቲያናት በባይዛንታይን ግዛት አጼ ወቅት የፓትርያርኩ መቀመጫ ባይዛንታይን ውስጥ ነበር። እርሱም ኮንስታንቲኖፕል ወይም ቆስጠንጥንያ የሚባለው ነው። የባይዛንታይን ግዛት አጼ በጣም ትልቅ ነበር። በሜዲትራኒያን ባህር ዙሪያ ነበር። የባይዛንታይን ንጉስና የባይዛንታይን ፓትርያርክ የሚኖሩት ቆስጠንጥንያ ውስጥ ነበር። ይህችም ያሁኗ ኢስታንቡል ናት። Constantinople or Byzantium, which is today Istanbul, because in the 15th century the Turks came, they took the city of Constantinople. በ15ኛው መቶ ክፍለ ዘመን ቱርኮች መጥተው ከተማይቱን በመያዝ የኦቶማንን ግዛት አጼ መሰረቱ። ከዚያም የባይዛንታይን ግዛት አጼ ተደመሰሰ። ባይዛንታይን የምስራቅ ኦርቶዶክስ መቀመጫ ነበር። ሶስት ዋና ዋና መቀመጫዎች ነበሩት፣ ኢየሩሳሌም፣ እስክንድሪያና አንቲዮክ። You had three important seats. You had Jerusalem, of course, you had Alexandria, and you had Antioch. And this is why we shall discuss now of this dialogue between Eastern Orthodox and Oriental Orthodox churches, because you understand when there was this very sad separation, and we shall discuss it now. ስለዚህ አሁን በኦሪየንታል ኦርቶዶክሶችና በምስራቅ ኦርቶዶክሶች መካከል ስላለው ውይይት ማውራት ያለብን። ስለዚህ አሳዛኝ መለያየት እንዴት መጣ የሚለውን ለመረዳት በአብያተ ክርስቲያናት ደረጃ ስለምን ተለያዩ፣ በተለይ በአንጾኪያና በእስክንድሪያ ቤተክርስቲያን መካከል ልዩነት ነበር። not accepting the council of Chalcedon. So the people or churches who accepted the council of Chalcedon, were called the Rome Orthodox. That means the people who were following the emperor of Byzantium. And so they had their seats. Yes, they continued even after these ከ451 ዓመተ ምህረት በኋላ በሚያሳዝን ሁኔታ እነዚህ አብያተ ክርስቲያናት ተከፈሉ።
ከ451 የኬልቄዶን ጉባኤ በኋላ ጉባኤውን የተቀበሉትና ያልተቀበሉት ሰዎች ተለያዩ። የኬልቄዶንን ጉባኤ የተቀበሉት የባይዛንታይንን ንጉስ የሚከተሉ ሲሆኑ የባይዛንታይን ግዛት አጼ ከወደቀም በኋላ አብያተ ክርስቲያናቱ ቀጥለዋል። በቆስጠንጥንያ መንበረ ጵጵስና ያላቸው ሲሆን አሁንም ድረስ የፓትርያርኩ መቀመጫ በቆስጠንጥንያ ወይም በአሁኗ ኢስታንቡል ውስጥ ይገኛል። ፓትርያርኩ በርተለሜዎስ ለኔም የቤተክርስቲያን አባት ናቸው። ኢትዮጵያውያንም በተደጋጋሚ ጎብኝተዋል። በወቅቱ እዚህ ባልኖርም ፎቶን ተመልክቻለሁ። የክብር አቀባበል ተደርጎላቸዋል። ጥሩ የሆነ የእርስ በርስ ግንኙነት እንደነበርም ሰምቻለሁ። በአሁኑ ወቅት አንቲዮክ ውስጥ ያለውን ሁኔታ ስመለከት አንቲዮክ ውስጥ ያለችው የሶሪያ ቤተክርስቲያን ናት። የፓትርያርኩ መቀመጫ ደማስቆ ውስጥ ቢሆንም የኬልቄዶን ጉባኤ የተቀበሉት የግሪክ ኦርቶዶክሶችም ደማስቆ የሶሪያ ዋና ከተማ ስለሆነች ደማስቆ ውስጥ መንበረ ጵጵስና አላቸው። በተጨማሪም የግሪክ ኦርቶዶክስ ቤተክርስቲያን ግብጽ እስክንድሪያ ውስጥ ፓትርያርክ አላት። And the Coptic Orthodox Church, which is, the national church, we can say, of Egypt, because it's about 7 to 10% of the whole Egyptian population, and it's the main church. የኮፕቲክ ቤተክርስቲያን ግብጽ ውስጥ ብሔራዊ ቤተክርስቲያን ናት። ከ7 እስከ 10% የሚደርሰውን የግብጽ ህዝብ ትይዛለች። ግብጽ ውስጥ ካሉት ክርስቲያኖች ከፍተኛውን ድርሻ የምትይዘው የግብጽ ኮፕቲክ ቤተክርስቲያን ናት። ካቶሊኮቹ 250 ሺህ ያህል ቢሆኑ ነው። ፕሮቴስታንቶቹ ደግሞ በቁጥር የታወቀ መረጃ ባይኖረኝም በጣም ጥቂት ናቸው። ኢትዮጵያ ውስጥ ያለው ግን ከግብጽ ይለያል። የግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ መንበረ ጵጵስና ከእስክንድሪያ ወደ ካይሮ ተዘዋውሯል። በርግጥ ይህ ከሆነ በጣም ረጅም ጊዜ ነው። አሁን ያሉት የመጀመሪያው መንበረ ጵጵስና ውስጥ አይደለም። በምስራቅ ኦርቶዶክሶችና በኦሪየንታል ኦርቶዶክሶች መካከል ስላለው ውይይት የሚያወሳ መጽሐፍ አዘጋጅተሻል። ስለነዚህ አብያተ ክርስቲያናት ታሪክ ጥቂት ብትነግሪን። Well, as I said, you have this Eastern, it's difficult to find a good name because there are two families. One family has accepted the Council of Chalcedon, and we shall explain about this council and the implications. And the other family, the Oriental Orthodox churches, have not accepted. So we shall explain why they have not accepted. But just for the names, it was very difficult in 1985 when the official dialogue between these two families of churches began in Chambézy, in Geneva, in my place. ለነዚያ ቤተክርስቲያናት ጥሩ የሆነ ገላጭ ቃል ማግኘት አስቸጋሪ ነው። ምስራቅ ኦርቶዶክሶች የኬልቄዶንን ጉባኤ ሲቀበሉ ኦሪየንታል ኦርቶዶክሶች የኬልቄዶንን ጉባኤ ይቀበሉ። የኬልቄዶንን ጉባኤ ለምን እንደማይቀበሉ ማየቱ ጉዳዩን የበለጠ ግልጽ ያደርግልናል። በ1985 እንደ አውሮፓውያን አቆጣጠር በሁለቱ አብያተ ክርስቲያናት መካከል ኦፊሻላዊ ውይይት ቻምፔንዝ ጄኔቫ ውስጥ ተደርጎ ነበር። እዚያም ላይ ምስራቅ ኦርቶዶክሶች ኦሪየንታል ተብለው እንዲጠሩ ስምምነት ላይ ደርሰዋል። በርግጥ ይህ ነገር በአውሮፓና በምዕራቡ ዓለም በግልጽ የሚታወቅ ጉዳይ አይደለም። You want to be called Orthodox because I take the case here, but it's the same in Egypt or in Syria or in the Middle East or in Armenia. You have Armenian Orthodox, you have Armenian Catholics, and you have Armenian Protestants. So we must understand who you are. የአርመን ኦርቶዶክሶች አሉ፣ የአርመን ካቶሊኮች አሉ፣ የአርመን ፕሮቴስታንቶችም አሉ። ስለዚህ ማን ብለን እንለያችሁ አሉና ኦሪየንታል ኦርቶዶክስ እንዲባሉ ተስማሙ። ምስራቅ ኦርቶዶክስም ይባላሉ። በርግጥ በኦሪየንታልና በምስራቅ መካከል ያለው የትርጉም ልዩነት ግልጽ ባይሆንም in 1985 at the beginning of the dialogue, and until today you are the Oriental Orthodox and the Eastern Orthodox are all the churches of what we can call, we spoke of Byzantium, we can call of the Byzantine tradition. So you see, there was no country, no nationality like today. So at the beginning of the church in the first centuries,
we can speak of the Byzantine tradition. They were praying in Greek language, you know. But today, when we say Byzantine tradition, it includes also the churches or the countries which became Orthodox, like, of course, Russia, which was, you know, they became Christians only in the 10th century in Russia. And it was not Russia, it was in Kiev, so it's Ukraine of today. በባይዛንታይን ወቅት የቤተክርስቲያን ቋንቋ የግሪክ ቋንቋ ነበር። በኋላ ግን በ10ኛው መቶ ክፍለ ዘመን ሩሲያ ክርስቲያን ስትሆን ዩክሬን፣ ሌሎችም የምስራቅ አውሮፓ ሀገራት ለምሳሌ ሮማኒያ፣ ቡልጋሪያ፣ ሰርቢያ እና ሌሎችም በአጠቃላይ 16 ናቸው። that when we say Byzantine tradition we include not የባይዛንታይን ባህል ስንል እንግዲህ የግሪክ ኦርቶዶክሶችን ብቻ ሳይሆን እነዚህን ሁሉ አብያተ ክርስቲያናት የሚያጠቃልል ነው። You have many Eastern Orthodox of this Greek tradition in Jerusalem. Well, today there are very few. አስቀድሜ እንደተናገርኩት ምስራቅ አውሮፓና መካከለኛውን ምስራቅ ሁሉ ይዛል። የግሪክ ኦርቶዶክስ ቤተክርስቲያን ባህል አሁንም ቢሆን በኢየሩሳሌምና በጥቂቱም ቢሆን ግብጽ ውስጥ አለ። ጥቂት ሺህ የግሪክ ኦርቶዶክስ ክርስቲያኖች አሉ። አንቲዮክ ውስጥ ትልቅ የግሪክ ኦርቶዶክስ ማህበረሰብ አለ። ሶሪያ፣ ሊባኖስና ኢራቅም ውስጥ ያሉትም አንቲዮክ ውስጥ ባለው የግሪክ ኦርቶዶክስ መንበረ ጵጵስና ስር ናቸው። ደማስቆ ካለው መንበረ ጵጵስናም ጋር ስለሚገናኙ ነገሩ በጣም የተወሳሰበ ነው። ነገር ግን ጠቅለል ያለ መረጃ ለመስጠት ያህል ነው። የኔ ፓትርያርክ አቡነ በርተሎሜዎስ ቆስጠንጥንያ ቱርክ ውስጥ ነው ያሉት። አሁን ላይ 200 ሺህ ያህል የግሪክ ኦርቶዶክስ ክርስቲያኖች ብቻ ናቸው የቀሩት። ከዚያ ታላቅ የባይዛንታይን ግዛት አጼ የግሪክ ኦርቶዶክስ ክርስቲያኖች መካከል 200 ሺህ ያህል ክርስቲያኖች ብቻ ናቸው የቀሩት። አሁን ላይ ኢስታንቡል ውስጥ ያለው የግሪክ ኦርቶዶክስ ምዕመናን ቁጥር በመጠኑም ቢሆን ጭማሪ አሳይቷል። ይሄውም ከዩክሬን፣ ከሩሲያና ከሌሎች የምስራቅ አውሮፓ ሀገራት ያሉ ኦርቶዶክሶች ወደ ኢስታንቡል ስለሚመጡ ነው። ኢስታንቡል ውስጥ የተለያዩ የሥራና የንግድ እንቅስቃሴዎች ስላሉ ለሥራ ይመጣሉ። በዚያም የኦርቶዶክሳውያኑ ቁጥር በጥቂቱ መሻሻል አሳይቷል። Of activity and commercial business, you know, they come to work in Istanbul, and so the number of Orthodox is growing a little bit now. የመለያየታቸው ምክንያት ምንድን ነበር? Now we come to this painful story, very, very painful for me, story and history. So in fact, you know, in 451, they had this meeting, because a council is nothing but a meeting of bishops of different places of the Middle East. በእውነቱ ይህ ታሪክ ለኔ በጣም አሳዛኝ ታሪክ ነው። እንደ አውሮፓውያን አቆጣጠር በ451 ከመካከለኛው ምስራቅና ከሮም ከመጡ ሊቃነ ጳጳሳት ጉባኤ ተደርጎ ነበር። ከዚያ በፊት በሮምና በሌሎች አብያተ ክርስቲያናት መካከል ምንም አይነት ልዩነት አልነበረም። በጉባኤውም ላይ የተነሳው ጉዳይ ነገረ ክርስቶስ ነበር። ስለ ክርስቶስ የምናምነው ምንድነው የሚል። ይህ ጥያቄ በጣም ውስብስብ ጥያቄ ነው። በጣም ሚስጥራዊ የሆነ ቴዎሎጂያዊ ሐሳብ የሰው ቋንቋ እንዴት ሊገልጸው ይችላል? ታዲያ ለምንድን ነው መለያየቱ የተከሰተው? What they called physis. This is the Greek word which we must use to understand the problem and to clarify the misunderstanding. What we call a terminological misunderstanding. That is, what do we understand with this specific Greek word physis? ፊሳይት የሚለውን የግሪክ ቃል የተረዱበት የተለያየ መንገድ ለልዩነቱ መነሻ ሆኗል። በኬልቄዶን ጉባኤ ክርስቶስ ሁለት ፊሳይት ነው የሚለው ሐሳብ ተነሳ። ይህም ትርጉሙ ሁለት ባህሪ የሚል ነበር። የሐዲስ ቃልና የክርስቶስን ስጋዊ የሚገልጥ ሐሳብ በኦሪየንታል ኦርቶዶክስ አብያተ ክርስቲያናት ዘንድ ከፍተኛ ተቃውሞ ገጠመው። ኦሪየንታሎቹ ትክክል አይደለም፣ ኦርቶዶክሳዊ አይደለም ብለው ተነሱ። ይህ በወቅቱ የነበረውን የልዩነት መነሻ የሚያመለክት ነው። This was the main problem, you know, how to understand the word physis. And
ዋነኛው ችግር የነበረው እዚህ ላይ ነበር ፊዚት የሚለውን ቃል እንዴት ነው የምንረዳው የሚለው and after Chalcedon well some Oriental Orthodox how we call them today they reacted and they said well we don't agree with this terminology plus you should have put more emphasis in Chalcedon speaking of our father Cyril of Alexandria because you until today you follow his doctrine his Christology his ways of explaining about ከኬልቄዶን ጉባኤ በኋላ ግን ዛሬ ላይ ኦሪየንታል ኦርቶዶክስ አብያተ ክርስቲያናት የምንላቸው ሐሳቡን ተቃወሙ በዚህ ቃል አንስማማም አሉ የእስክንድርያው አባት ቄርሎስን አገላለጽ ነው መጠቀም ያለብን አሉ ምክንያቱም አሁን ድረስ እየተከተላችሁት ያለው የእርሱን መሰረተ እምነት የእርሱን ትምህርተ ክርስቶስ እርሱ ክርስቶስን የገለጠበትን መንገድ ነው የእስክንድርያው ቄርሎስ ምን ነበር ያለው ቅዱስ ቄርሎስ የክርስቶስን ስጋዊ የገለጠው ሚያፊሳይት በሚለው ግሪክ ቃል ነበር ይሁን ከሁለት ባህሪ አንድ ባህሪ የሆነ ስጋው ቃል ማለት ነው Of course, we Eastern Orthodox have to accept what he wrote, and first of all to understand that this miaphysis is not a monophysite. ሌላው ደግሞ ሚያፊሳይት አንድ ባህሪ ማለት ብቻ ሳይሆን ከሁለት ባህሪያት አንድ ባህሪ ማለት ነው ይሁን ቅዱስ ቄርሎስ እንዳለው ነው ሞኖፊሳይት ከሆነ ግን የሁለቱ ባህሪያት መጠፋፋትን የሚገልጽ ቃል ነው ኦርቶዶክሳዊውን አስተምህሮ የሚገልጸው ሚያፊሳይት የሚለው እንጂ ሞኖፊሳይት የሚለው አይደለም ሞኖፊሳይት የሚለው መንፍቅና ነው the expression the writing of Saint Cyril but you are not monophysite and this is very important to understand because monophysite or monophysitism it is heretic And who was monophysite? Eutyches. Eutyches was a monk, by the way, in Constantinople. ሞኖፊሳይት የሚለውን የሚቀበለው አውጣኪ ነው በነገራችን ላይ አውጣኪ የቆስጠንጥንያ መነኮስ የነበረ ሲሆን ስለ ክርስቶስ የሚያስተምረው ትምህርት ትክክል አልነበረ ምክንያቱም ከፍተኛ ትኩረት ይሰጥ የነበረው ለክርስቶስ መለኮታዊ ባህሪ ነበር መለኮቱ ስጋውን መጥቶታል አጥፍቶታል ብሎ ያምን ነበር ሚዛናዊ ወይም ተገቢ የሆነ የቃላት አጠቃቀም ማምጣት ስላልቻለ መናፍቅ እንደሆነ ነው የሚታወቀው And by the way Eutyches had some followers in the 5th century but today and after him አውጣኪን የሚከተሉ ነበሩ ነገር ግን አሁን ላይ የእርሱን ትምህርት የሚቀበል የለም ይህ በጣም ያለፈና የቆየ ታሪክ ነው By the way I shall leave this book in the library of the Mahibere Kidusan seat here in Addis Ababa so people who have a specific interest they can read There are about 30 articles, so you have many details, and you will understand that of course በነገራችን ላይ መጽሐፉ አዲስ አበባ ውስጥ ባለው የማህበረ ቅዱሳን ዋናው ማዕከል ቤተ መጻሕፍት ውስጥ ተዋለ ፍላጎቱ ያላቸው ሰዎች ማንበብ ይችላሉ መጽሐፉ 30 ምዕራፎች አሉት በጣም ብዙ ዝርዝር ጉዳዮች ይዟል